ሰላም ጤና ይስጥልን ውድ አህዱ ቤተሰቦች መላው ያገራችን ህዝቦች በዛሬው የመልሰት ዝግጅታችን ወደ ኋላ መለስ ብለን የምንቃኘው በሁለቱ ኩታ ገጠማ ሀገራት ወዲያም ባንድ ፊደል ብቻ የሚለያዩትን የኢራቅና የኢራንን ጦርነትን ቃኛለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ያየር ሞገዱን ሁሉ አሳብሮ ይድረስ የምላችሁ ትዕግስቱ በቀለ ነኝ። ያ የኢራንና የኢራቅ ጦርነት ታዲያ ያለፋታረፍ ለ8 ዓመታት የተካሄደ ጦርነት መሆኑን ልብ ይሏል። ሁለቱን አጎራባች ሀገራት ለጦርነት ያበቃቸው ዋናው ምክንያት ሃይማኖታዊና ፖለቲካዊ መሆኑን ይነገራል። ጉዳዩ ውስጥ ውስጡን እንደ ፍግሳት እየጋመ ቆይቷልም ነው የሚባለው በውስጥ አዋቂዎቹ ዘንድ። የሁለቱ ሀገራት ጦርነት መስከረም 1980 ተጀምሯል። ጦርነቱ የተጀመረው ደግሞ መጀመሪያ የኢራቅ ኃይሎች በኢራን ላይ ሙሉ ጦርነት ማወጃቸውን ተከትሎ መሆኑን የሚነገረው። ያ የሁለቱ ሀገራት ጦርነት ለ8 ዓመታት ቀጥሎ በጦርነቱ ከግማሽ ሚሊዮን በላይ ሰዎች ከሁለቱም ወገን ግን በጥቅል ሲጠራ በሚሊዮን የሚቆጠሩ ሰዎች መሞታቸውንም የሚናገሩ ብዙዎች ናቸው። የኢራቁ ፕሬዚደንት ሳዳም ሁሴን በሻት አልአረቢ ወንዝ የሚገኘውን ሁሉንም ስፍራና ባንኮቹንም ጭምር ለመቆጣጠር ብርቱ መሻትና መቋመጥ እንደነበራቸው ይገለጣል። ኢራቅ ከዚያም ሲያልፍ በነዳጅ ሀብቱ ቢዛቅ የማያልቅ ነው የሚባልለትን የኢራኑን ኩዘይስታን ግዛት ለመያዝ የተስፋ ዳቦ መግመጧም ይገለጣል። በመስከረም 22/1980 ኢራቅ ሙሉ ኃይሏን አስተባብራና ተጠቅማ በኢራን አብዮታዊ መንግስት የሚተዳደረውን የምዕራቡን የኢራን ክፍል በስኬት መውረሯ የተነገረበት ጊዜ ነው። ኢራቅ ከዚያም ቀጥላ የኢራኗን የኮራሻማሪን ከተማ መቆጣጠሯ ሲገለጥ የቀናት ቀርቶ የሰዓታት ዕድሜም ሳታገኝ በኢራን ኃይሎች ብርቱና ጠንካራ መቋቋም ገጥሟት ስፍራውን ለቃ መውጣቷ ይነገራል። የኢራን ጦር ኃይልና የኢራን አብዮታዊ ዘብ ኃይል በጣምራ በፈጸሙት ከባድ ጥቃት የኢራቅን ጦር ኃይል በከፍተኛ መከላከልና ማጥቃት ወደኋላ መግፋታቸው እንዲሁም የተወሰደባቸውን የኮራማሽርን ከተማ በሙሉ ዳግም መቆጣጠራቸው ይታወቃል። ጊዜው ደግሞ እንደ አውሮፓውያኑ አቆጣጠር በ1982 መሆኑ ነው። በዚያው በ1982 የአውሮፓውያኑ የዘመን ቀመር ኢራቃውያን የሰላም ስምምነት መሻታቸውን ሲገልጡ የኢራኑ መሪ ሮሁላህ ካሜኔይ ግን በጦርነቱ ግፋ በለው ማለታቸውን ተያያዙት። ኮሚኔይ በዚያ ጦርነት ኢራቅን ከማሸነፍም አልፎ ሳዳም ሁሴንን ከስልጣን ለመገልበጥ ያለ የሌለ ኃይላቸውን ማስተባበራቸውን እንዲሁም ማዝመታቸው የሚዘነጋ አይደለም። በዚያ የኢራንና የኢራቅ ጦርነት ኢራቅ የገንዘብ ድጋፍ የምታገኝ የነበረው ከሳውዲ አረቢያና ኩዌት ሲሆን በጦር ሜዳ ስልትና የጦርነቱን ሂደት በመምራት ደግሞ ከአሜሪካና ከሶቪየት ህብረት እንደነበረ ይታወቃል። ኢራን ደግሞ የምትደገፈው ከጦር መሳሪያም ይሁን ከገንዘብም ከሊቢያና ከሶሪያ ብቻ እንደነበረም ይነገራል። ኢራቅ በዚያም ልክ እየተደገፈች አሁንም የሰላም ድርድርን አበክራ መጠየቋ ነው ዘመን አልፎ የሚጠቀሰው። በዚያ ሂደት በመጨረሻም ኢራን በ1988 የአውሮፓውያኑ አቆጣጠር የተኩስ አቁም ስምምነት መድረሷ ይታወሳል። ለዚያ ደግሞ የተባበሩት መንግስታት ድርጅት የአደራዳሪነት ሚና እጅጉን የጎላና ተጠቃሽ እንደነበር አይዘነጋም። በኢራንና በኢራቅ ጦርነት በእነዚያ የ8 ዓመታት ጊዜ የሟቾቹ ቁጥር ከሁለቱም ወገን ትክክለኛው ቁጥር አይታወቀም ነው የሚባለው። ግን ደግሞ ከሁለቱም ወገን የሞቱት ሰዎች በግምት ከ1 ሚሊዮን እስከ 2 ሚሊዮን ይሆናል ነው የሚባለው። በነሐሴ ወር 1990 የአውሮፓውያኑ አቆጣጠር ኢራቅና ኢራን የዲፕሎማሲ ግንኙነታቸውን ዳግም መጀመራቸውም ይገለጣል። የኢራቅ ጦር ኃይል ከኢራን ምድር ከሻት አልአረብ ወንዝ አካባቢና ከዚያ ስፍራ መልቀቁና የጦር እስረኞች ልውውጥ ማድረጋቸው ተጠቃሹ ነው። የኢራቅና የኢራን ጦርነት ሌላም መጠሪያ አለው። ያውም የመጀመሪያው የባህረ ሰላጤው ጦርነት ነው የሚባለው። ውድ ቤተሰቦቻችን ለዛሬው የምልሰት ፕሮግራማችን ያዘጋጀነውና የተዘጋጀንበት የሁለቱ የባህረ ሰላጤው አጎራባች ሀገራት የኢራንና የኢራቅን ጦርነት መለስ ብለን የዳሰስንበትን የምልሰት ዝግጅታችንን በዚህ አሳርገናል። ሳምንት በተመሳሳይ ዝግጅት
እጠብቃችኋለሁ። እስከዚያው ሰላም።